ጤና ይስጥልን። እኔ ኢልዳ ተሰማ። እኔ ሱኖ ሲሳይ። ይሄንን የጥሪ ሲዲ ላክንላችሁ የጋብቻ ባላችንን ምክንያት በማድረግ ሐምሌ 10 2006 ዓ.ም ተመረጠ። በኤደን ገነት መናፈሻ ከምሽቱ 12 ሰዓት ጀምሮ ባዘጋጀነው የራስ ግብዣ ላይ እንድትገኙልን ለመጋበዝ ነው። ሐምሌ 10 ሐሙስ ቀን የሚውል ሲሆን ይሄንንም ቀን የመረጥንበት ምክንያት ለአብዛኛዎቹ እንግዶቻችን ምቹ ሆኖ ስላገኘነው ነው። ስለዚህም ይህ የጥሪ ሲዲ የደረሳችሁ እንግዶቻችን በሙሉ በዚህ በተቀደሰች ዕለት ከኛ ጋር በመሆን የደስታችን ተካፋይ እንድትሆኑ በእግዚአብሔር ስም ጋብዘናችኋል። እግዚአብሔር ወዶና ፈቅዶ በሰላምና በጤና ለመገናኘት ያብቃን። የተከበራችሁ እንግዶቻችን በእኛ ስም በኤምስኩዌር ፕሮዳክሽን በተዘጋጀው አዲስ የሰርግ ዘፈን እንድትዝናኑ እንሆ ብለናል። ለምን ዘና ከደስ ብሎኝ ነው ማርያም።
ለሁላችን መጫጫ ዘም እንዲ በዛለት አባስ ደስ ይለው